ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ዛሬም እንደተለመደው እንግዳ ይዘንላችሁ ቀርበናል እንግዳችንም የአዴን ሊቀመንበር አቶ ኪሮስ ሮማ ናቸው ከአቶ ኪሮስ ሮማ ጋር ሀገራዊና ክልላዊ እንደዚህም እባገው ህዝብ እየተከሰቱ ያሉ ሁኔታዎች ምን እንደሚመስሉ እያየን ቆይታ እናደርጋለን እስከ መጨረሻ ድረስ እንድትከታተሉን እንኳን ደና መጡ አቶ ኪሮስ እሺ አቶ ኪሮስ በአሁን ሰዓት በሀገር ደረጃ ምን ሁኔታ እንዳለ ና አሁናዊ ሀገራዊ ሁኔታ ምንድን ነው የሚለው የሚለውን ነገር እስኪ ወደ መጀመሪያው ጥያቄ አመሰግናለሁ ያው ሀገራዊ ሁኔታውን መቃኘቱ እንደ አጠቃላይ ለሁሉም አካል ጠቃሚ ስለሆነ በአንዲት ሀገር ውስጥ ስለሆነ ያለ ነው ተገቢ ጥያቄ ነው ያነሳኸው እንግዲህ ኢትዮጵያ አሁን ያለችበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነው ያለችው እንደ አለምታደል ሁኖ ኢትዮጵያ ሰላም የሆነችባቸው ጊዜያቶች በታሪክ በጣም ትንሽ ጊዜያቶች ናቸው ከጥንት ጀምሮ ትላልቅ ጦርነቶች ኢትዮጵያ ውስጥ ተካሂደዋል የሃይማኖት ጦርነት ተካሂደዋል የወረራ ጦርነት ተካሂደዋል እርስ በርስ ጦርነት የስልጣን ጦርነቶች ተካሂዱበታል እና ከ13ኛው መቶ ክፍለ ዘመን እስከ ዛሬ ድረስ ኢትዮጵያ ረፍት የላትም ከልቂትና ከጦርነት ወተናናቅም። አናቅም አሁን ባሉ ነባራ ሁኔታም የዛ አዙሪት ውጤት ነው ጦርነት የትም ቦታ ይካሄዳል አውሮፓ ውስጥ ተካሂደዋል አሜሪካ ውስጥ ተካሂደዋል ኢትዮጵያን ለየት የሚያደርገው ምንድ ነው ከጦርነት መማራ ለመቻላችን ሁሌ በጦርነት ችግሮች ይፈታሉ ብለን አልቤንና ክላሽ የመያዙ ጉዳይ ልምድ ሆኖብን እስካሁን አድጋ ውስጥ ነው ነው አሁን ባለን ነባራዊ ሁኔታ ኢትዮጵያ ውስጥ ያለው ችግር የመጀመሪያው ችግር እንደምታቀው ጦርነት ውስጥ ነው ነው ኢትዮጵያ ጦርነት ውስጥ ነው ያለችው አሁን በሁሉም ማለት ነው አክቲቭ ጦርነቶች አሉ ስትራክቸራል ጦርነቶች አሉ እና ለምሳሌ ትግራይ ጉዳይ እስካሁን መፍትሄ አላገኘም ኦሮሚያ ላይ ያለው ጦርነት በጣም አስቸጋሪ ነው አማራ ክልል ያለው በጣም ችግር ውስጥ ነው ያለ ነው ስለዚህ ኢትዮጵያ እንደ ሀገር በአሁኑ ሰአት በርስ እርስ በርስ ጦርነት ውስጥ ነው ያለችው ማለት ነው ሁለተኛው ዳርን ድንበራችን ተደፍሮ ነው ያለው ኤርትራ አገር ውስጥ ገብቶ ነው ያለው ሱዳን ደፍሮናል የኤርትራ ጉዳይ ዲሞግራፊን የመቀየር ጉዳይ ነው ሱዳን መሬት የፈለገውን ነው መሬት ጉዳይ ነው ኤኒዌይ አንድ ወይም ፍራጃይል ስቴት መገለጫ ከሆኑት ውስጥ አንደኛው ዳር ድንበሯን መከላከል አለመቻል ነው እና ችግር ውስጥ ነው ያለ ነው ማለት ነው ሁሉም ሰው ሁሉም አካላት ትናንሽ ሀገራት ጭምር የሚደፍሩበት ሀገር ሁነን ነው ያለ ነው ለምሳሌ ሻአብያ አክቲቭሊ ህዝቡን እየጎዳ ነው ያለው ዲሞክራፊውን እየቀየረ ነው ያለው ሱዳን ሰፊ መሬት ወስዳ እንደፈለገች እያደረገች ነው ያለችው ሌሎች ማካላት በአካልም በአስተሳሰብም ኢትዮጵያን እየደፈሩ ያሉበት ሁኔታ ነው ያለው ማለት ነው እና ዳር ድንበርን መከላከል የማይችል አገር እርስ በርስ ጦርነት ውስጥ ያለ አገር ነው ኢትዮጵያ በአሁኑ ሰአት ና ሶስተኛው የልማት ጉዳይ ትልቁ ነገር ኢትዮጵያ ውስጥ ልማት ጉዳይ የተረሳ ነው አሁን አነሰም በዛ በያደ ጊዜ ፖሊሲዎች ነበሩ አሁን ኢትዮጵያ ውስጥ ፖሊሲ ምንድን ነው ብለህ ተጠይቀ መልስ አታገኝም የትምህርት ፖሊሲያችን ምንድን ነው የግብርና ፖሊሲው ምንድን ነው የውጭ ግንኙነት ፖሊሲ የሚባል ነገር የለም ስለዚህ አጠቃላይ ልማት የሚባል ነገር የለም ፖሊሲ ስትራቴጂ የሚባል ነገር የለም እዚህ አደገኛ የሚያደርገው አርሶ አደርና እርሻው ደጋፊ አቷል አሁን ኢትዮጵያ ትቀየራለች ተብሎ ይጠበቅ የነበረው ምንድን ነው እርሻውን በማሳደግ ወደ ኢንዱስትሪ ለማደግ ነበረ እንቅስቃሴ ሲደረግ የነበረው 8 ምናምን ፐርሰንቱ አርሶ አደር ነው አርሶ አደሩ ተረስቷል ትምህርት ተረስቷል ጠቅላላ ልማት የሚባሉ ነገሮች ተረስተው እሱ የወለዶ ደግሞ ሰፊ የሆነ ኑሮ ውድነት አለ በጣም ሰፊ ነው ማለት ነው ኢትዮጵያ ውስጥ እና ሶስተኛው አራተኛው ነጥብ አስቸጋሪ ነገር ኢትዮጵያ ውስጥ ችግር አርግ የመወስዶ ይሄ ነው ማለት ነው አምስት ዲፕሎማሲ በመድከሙ ምክንያት በአለም ፊት የነበረን ክብር እና ተቀባይነት በከፍተኛ ደረጃ የወደቅበት ነው ኢትዮጵያ አፍሪካን መርታ ወክላ ስትከራክል ስለ አፍሪካ ስትከራክል የነበረች ሀገር አሁን ትናንሽ ሶማሊያ ጋር ሶማሊያ ና ኤርትራ ጋር እንትርቅ ውስጥ የምትገባ ሀገር ሁናለች ማለት ነው መሪ መሆን የምችልበት እድሎች ነበሩ አሁን ውደታች የወረደችበት ነው ና ስለዚህ በአለም የነበረን ተቀባይነት ማጣት ብቻ አይደለም ምናልባት በዚህ ከቀጠል ከአለም የተገለልን ሀገርም እንዳንሆን የሚያሰጋበት መንገድ ነው አሁን ቀይ ባህር ጉዳይ ቀላል ነገር አይደለም ቀይ ባህር ዓለም ሀገራት ልዕልናቸውን ለማረጋገጥ እንቅስቃሴ ከልውናቸው ናቸው ጋር የሚይዙት ጉዳይ ነው እና እዛም ውስጥ የምንገባበት ጉዳይ አለ ስለዚህ ዲፕሎማሲ ጉዳይ በከፍተኛ ደረጃ የተጎዳ ነው እና በዚህ ከቀጠል ምናልባት ከአለም ተገልን አደገ ውስጥ እንዳንገባ የሚያሰጋ ነው ያለው ማለት ነው እንዳጠቃላይ መፍትሄውን ብናይ ምንድን ነው ኢትዮጵያ ውስጥ ያለው ችግሮች መንስኤ አርጌ መወስዶ ምንድን ነው ልዩነትን የምናስተናግድበት ፖሊሲ በጣም የተዳከመ በመሆኑ ነው አንዱ ሪጅም በሌላ ሪጅም ሲተካ የነበረውን ሪጅም በማፍረስና ና ሂሳብ በማወራረድ ላይ የተመሰረተ ስራ ስለሚሰራ ነው ስለዚህ ከዚህ መውጣት ይኖርብናል ብዬ ነው ማምኑ እና እንደ ሀገር እኔ ሀሳቤ ምንድን ነው የፌዴራል መንግስት ማድረግ የሚገባው የሚመስለኝ በቅደም ተከተል ችግሮችን መፍታት ስላለበት የመጀመሪያው ነገር የትግራይን ጉዳይ መፍታት አለበት ነው አንዳንድ ሰዎች በማህበራዊ ሚዲያ ላይ የፌዴራል መንግስት የትግራይን ጉዳይ እንደ ስጋት ያህል ብሎ የሚያነሱ ሰዎች አሉ እኔ እዚህ በተቀራ ነው የትግራይን ጉዳይ ሲፈታ ለፌዴራል መንግስት አቅም ነው የሚሆነው የትግራይ ህዝብ በስርዓትና በህግ የሚያምን ህዝብ ነው ስልጣን ከሆነ ስጋቱ በጉልበት ስልጣን መውሰድ እፈልጋሉ ብሎ የሚያምን ህዝብ አይደለም ምንድን የሚፈልገው የትግራይ ህዝብ በጣም ቀላል ነገር ነው አንደኛ ክልላዊ አንድነቱን ማረጋገጥ ነው ኤርትራን ማውጣት ነው አማራ ኃይሉን ማውጣት ነው የመጀመሪያው ነገር ይሄ ነው ሁለተኛ በፌዴራል የፖለቲካ ውክልና እንዲያገኝ ማድረግ ነው ይህን ማድረግ ሶስተኛ በልማት ተጠቃሚ እንዲሆን ማድረግ ነው ይህን ሲያደርግ የፌዴራል መንግስት አቅም ነው የሚሆነው የትግራይ አስተዳድሩ ጭምር ነው ምነግር ለኢትዮጵያ ብሔር ብሔረሰቦች ያለው አስተሳሰብ የተዛባ አይደለም ግልጽ ነው አስተዳደሩም ቢሆን ግልጽ ነው ህዝቡም ቢሆን ግልጽ ነው ስለዚህ ትግራይ ጋር ያለውን ጉዳይ መቋጨት ለፌዴራል መንግስት አቅም ይሆናል ብዬ ነው አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ የአመራር ክፍተት ቫክዩም እየተፈጠረ ነው መንግስት እየገባው ካልሆነ በጣም ቫኪም እየተፈጠረ ብቻውን የሚቀርበት አግባብ ሊፈጠር ይችላል አቅም የሌላቸው አካላት የተሰባሰቡ መጨረሻ ላይ ብቻውን የሚቀርበት አግባብ ሊመጣ ይችላል የሚል ስጋት አለኝ ስለዚህ ትልቁ አቅም የትግራይ አስተዳደር እና የትግራይ ህዝብ ለፌዴራል መንግስት አቅም ስለሚሆን ይህን ችግር ሳይውል ሳያድር መፍታት አለበት ብዬ አምናለ ሁለተኛ የኦሮሚያን ጉዳይ መፍታት ነው እኔ ኦሮሚያ ላይ ለሰባ አመታት ጦርነት ውስጥ የገባ ህዝብ ነው መሰረታዊ ጥያቄዎች አንስቶ ነው እየታገለ ያለ ኦሮሞ ህዝብ በመንግስት መዋቅር ውስጥ የሚገባውን ክብር አላገኘም ነው አልተጠቀመም ነው ነፃነት የለውም ነው ጥያቄ እንደ ታሪክ አጋጣሚ በመንግስትም በኩል ያሉት የኦሮሞ ሰዎች ናቸው እየታግልም ያለ የኦሮሞ ሰው ነው ከተመሳሳይ ማህበረሰብ እና ስነ ልቦና ካለው አካባቢ ተፈጥረ ለምንድን ነው ጦርነት ውስጥ ገባው ነው ስለዚህ የኦሮሚያንም ጉዳይ በሰላማዊ መንገድ መፍታት በጣም ያስፈልገዋል ያም አቅም ነው የሚሆነው እኛ ኮ ባለፎ ኦላና ፌዴራል መንግስት ሲደራደሩ እኮ ያነሳቸው ጥያቄዎች በጣም ቀላል ጥያቄዎች ናቸው ክልል ላይ ስልጣን ሊኖረን ይገባል ጥያቄ ምንድኖ ችግሩ ስለዚህ የኦሮሚያንም ጉዳይ ምንም ጦርነት ውስጥ የሚያስገባ ነገር የለም እሱን ፌዴራል መንግስት ቆም ብሎ ማሰብ አለበት እሱ አቅም ነው የሚሆነው እንጂ ስጋት ሊሆን ስለማይችል ማለት የአማራን ጉዳይ የአማራ ክልልን ጉዳይ ግን በተለየ መንገድ ፌዴራል መንግስት ቢያየው ነው የአማራ ህዝብ ጦርነት ውስጥ መግባት አይፈልግም ሰላም ይፈልጋል እዛ ያለው አስተሳሰብ ግን ጤነኛ አስተሳሰብ አይደለም ጥያቄው ምንድን ነው አሁን ፋኖ ይዞት እየተንቀሳቀስ ያለው ርስት የመመለስ ጉዳይ ነው እርስት የመመለስ ጉዳይ በ19ጠነኛውና ሀያኛው መጀመሪያ አካባቢ የነበረ አስተሳሰብ ነው አሁን ባለው ነባራዊ ሁኔታ ርስት መመለስ አችልም በህግና በስርዓት ነው ነገሮች የሚፈቱ ርስት ከተባለ ለምሳሌ እኛ ጅቡቲን መመለስ አለብን ብለን መዋጋት ማለት እኮ ነው ርስት የማስመለስ አስተሳሰብ የነ ምንልክ አስተሳሰብ ነው በዛ ጊዜ የአስተሳሰብ መጥፎ አስተሳሰብ ላይ ይባል ይችላል አሁን ባለ ነባራዊ ሁኔታ ርስት ንትመል በጉልበት የሚሆን አንዳች ነገር የለም ርስት እንመልሳለን ነው ስልጣን እንመልሳለን አስተሳሰቡ ጤነኛ አስተሳሰብ ስላልሆነ የእነሱ አስተሳሰብ አለም ኢትዮጵያን ችግር ሊፈታ የአማራንም ችግር ስለማይፈታ ማለት 15 20 ሚሊዮን ህዝብ መቶ ምናምን ሚሊዮን ህዝብን በጉልበት ሊያሸንፍ የሚችልበት አግባብ ምንድን ነው አስተሳሰቡ ጤነኛ ስላልሆነ መዋቅር የለው አደረጃጀት የለው ጥያቄ እሱ ብቻ አይደለም አሁን አማራ ክልል ውስጥ በከፍተኛ ደረጃ እዛ ውስጥ ያሉ ብሔሮች ጋር ተዳምቷል ቅማንት ጋር በከፍተኛ ደረጃ ቂም ውስጥ ገብቷል ያል አስተሳሰብ አዊዎች እየተመቱ ነው ያሉት የራስተ አገዎችም በከፍተኛ ደረጃ የተጎዳ ነው ስለዚህ በተለየ መንገድ አማራ ክልልን አዲስ መዋቅር አዲስ አደረጃጀት በመፍጠር እዛ ያለውን ደግሞ ችግር መፍታት ይችላል የፌዴራል መንግስት ፌዴራል መንግስት ስልጣን የሆነ የሚፈልገው ስልጣን ማጽናት የሚችለው በዚህ ያገብ ነው ብዬ ነው ማምነው ስለዚህ እነዚህን ችግሮች በመፍታት ኢትዮጵያ እንድትረጋጋ ማድረግ ይቻላል ካልሆነ ግን ኢትዮጵያ አደጋ ውስጥ ያለች ሀገር ነች በዚህ ከቀጠል ምናልባት መነጣጠል ውስጥ ልንገባ እንችላለን እሱ ብቻ አይደለም ምናልባት በደለይ የለት ጦርነት ውስጥ ገብተንም ልንፋጅ እንችላለን የሚል ነገር ነው ያለኝና እሴቶቻችን አጠቃላይ የነበረን አንድነት ኢትዮጵያዊነት ወን አጠቃላይ ፈርሶ እያንዳንዱ አካል መንደሩን አካባቢውን የሚያስብበት የሆነ አገር ውስጥ ነው ያለ ነው እና በዚህ ደረጃ ፌዴራል መንግስት ኳስ ፌዴራል መንግስት ጋር ስለሆነ ያለችው ችግሩን በዚህ አግባብ በቀላሉ መፍታት የሚቻልበት አግባቦች አሉ የሚል ሀሳብ አለ እዛ ጋር ተያይዞ ምናልባት በቅርቡ የአማራ ክልል መንግስትና የአዴን ስምምነት የተደረገበት ሁኔታ አለ በአሁኑ ሰዓት ደግሞ የአማራ ክልል በብጥብጥ ውስጥ ነው ያለው ማለት የፋኖ አመፀኛ ሀይል ያው በሽብር ሁኔታ ነው ያለው ሰላም የሆነበት አጋጣሚ የለም አመራሮች የመንግስት መዋቅር እንደልባቸው ልባቸው ተንቀሳቅሰው የመስራት ሁኔታ የተጣበበ ነው ያለው ማለት ነው እና ይህንን ችግር ምናልባት አዴንና አማራ ክልል መንግስት ያደረገውን ስምምነት እንቅፋት የሚሆንበት አጋጣሚ ይኖራል ወይስ ምቹ ሁኔታ ይፈጥራል ብሎ ያስባሉ ጦርነት ለየትኛውም ጉዳይ ምቹ ሁኔታ ሊሆን አይችልም ምክንያቱም አማራ ህዝብ የእኛ ህዝብ ነው በተመሳሳይ ክልል ውስጥ ነው ያለ ነው ስለዚህ እዛ ውስጥ አማራ ክልል ውስጥ የሚፈጠር ችግር እኛንም ዝሮ ዝሮ ስለሚነካ በተመሳሳይ መንግስት ያለን ስለሆነ ችግሩ ምንድን ነው አሁን ቅድም ለመጥቀስ እንደሞከርኩት እዛ የተነሳው አስተሳሰብ አቃፊ አስተሳሰብ አይደለም ነው እዛ ያለው አስተሳሰብ ዘላቂ መፍትሄ ሊያመጣ የሚችል አስተሳሰብ አይደለም በስሜት የሚመራ በሆይ የሚመራ አስተሳሰብ ነው የአማራ ህዝብ በጣም ነው የሚያሳዝነ ምንም የማያውቁት ሰዎች የጦርነትን አካሄድ እና ሳይንሱን የማያውቁ ሰዎች መሪንን ብለው በየመንደሩ የተሰባሰቡ ህዝብ እያስጨረሱት ነው ያሉ የአማራ ህዝብ ከሁሉም አካላት ጋር እንዲጋጭ እየተደረገ ነው ያለው ኢትዮጵያ ባለው አሁን በነዋራዊ ሁኔታ በጦርነት ማሸነፍ የማሸነፍ እድል የነበረው የትግራይ ሀይል ነው የትግራይ ሀይል ማሸነፍ አልችልም ብሎ በተቀመጠበት መንዘር የተሰባሰቡ ፋናዎች ችግሩን እንፈታለን ብሎ መንቀሳቀሳቸው በጣም የሚያሳዝን ነው እና እዚህ አማራ ክልል ውስጥ አይደለም ከዛም ውጭ ጦርነት ለየተኛውም ጉዳይ አቅም እና እድል የሚሆንበት እድል የለም ዋናው ነገር ግን ምንድን ነው እኛ እያስብ ነው ያለ ነው እንደ አጉዊ ነው እያስብ ነው እንደ አማራ ክልል አይደለም የአማራ ክልል መንግስት የሚባል ነገር የለም አሁን አይተው ከሆነ ባህር እንኳን በሰላም ወተ በሰላም ልትገባ አትችልም ቀበሌዎች እና ወረዳዎች አጠቃላይ ከመዋቅር ከሲስተም ውጭ ናቸው ይሄ የሆነ ያለው ለምንድ ነው ካልን የአማራ ብልጽግና የችግሩ አካል ስለሆነ ነው የፌዴራል መንግስት ተሰቱ ምንድን ነው ችግሩ በፈጠሩ አካላት ለመፍታት መጣሩ ነው ችግሩ ችግሩን የፈጠሩ አካላት እንዴት ያን ችግር ሊፈቱ ይችላል አሁንም ያ ችግር እንደ ፋኖ አቅም ኑሮት አይደለም እኔ ብዙ ሰዎች ፋኖ አይሸነፍም ምናምን የሚሉ አካላት አሉ ማሸነፍና መሸነፍ ምንድን ነው እንግዲህ ለዛች ህዝብ ለዛ አካባቢ ህዝብ ዘላቂ መፍትሄ ማምጣት አለመቻል በራሱ መሸነፍ ነው ብዬ ነው ማምኑ ጦርነት ውጊያ ላይ ኦራል ስላቃጠልክ ሰው ስለገደልክ አይደለም መፍት አጠቃላይ አማራ ህዝብን ጥያቄ ሊፈታ ይችላል ወይህ እንቅስቃሴ ነው መስፈርቱ መሆን ያለበት ከዚህ መስፈርት ከዚህ ልኬት ካየ ነው እዛ አካባቢ ያለው እንቅስቃሴ ጤነኛ እንቅስቃሴ አይደለም በመሆኑም ደግሞ ለእኛም እድል የሚሆንበት አይኖርም ማለት ነው እንቅፋት ከመሆን የዘለለ እድል ይሆናል ብለን የምንወስደው ነገር የለም ምክንያቱም እያለቀ ያለው እኛ ህዝብ ስለሆነ እዛ ጦርነት ሆኖ እኛ ሰላም የምንሆንበት ምንም ምክንያት ስለሌለ ማለት ነው ዋናው ነገር ግን መፍትሄው እንዴት ነው ያለ እንደሆነ መፍትሁን የመጀመሪያው የመፍትሁ አካል መሆን ያለበት በደንብ መነጋገር ያለበት ማወቅ ያለበት የሃይማኖት አባቶች አሁንም በስሜት ከስሜት መውጣት አለባቸው ቤተክርስቲያን ከፖለቲካ መውጣት አለባት ብዬ ነው አማራ ክልል ውስጥ ጦርነቱን ያጋጋሉ ያሉት ቤተክርስቲያን አማራሮች ናቸው ህዝቡ ቆም ብሎ ማሰብ መቻል አለበት አንድ አመት ኦልሞስት እየሆነን ነው ያገኘነው ነገር ምንድን ነው እልቂት ብቻ ነው ኑሮ ውድነት ነው ችግር ነው እሱም ብቻ አይደለም አሁን ከቀጠለ ከዚህም የበለጠ ፍርክርሱ የወጣ ሀገር ክልል ሊሆን እንደሚችል ማሰብ አለባቸው ለምሳሌ አገዎች ከእንግዲህ በኋላ እዛ ካለው አስተሳሰብ መቀጠል አንፈልግም ቅማንት እነሱ ጋር መቀጠል አይፈልግም ኦሮሚያ እነሱ ጋር መቀጠል አይፈልግም ከሚሴ ማለት ነው አዊ በተመሳሳይ መቀጠል አይፈልግም ስለዚህ እዛ አካባቢ ያለው ችግር በጦርነት ብትንትናችን እንዳንወጣ የሚያሰጋ ስለሆነ ህዝቡ የመፍትሄው አካል መሆን መቻል አለበት የሃይማኖት አባቶች ስራቸውን መስራት አለባቸው የሚል እምነት ነው ያለኝ እና እንደኛ እንደ አዴን ላለን ስምምነት እንቅፋት ይሆን ካልሆነ እድል ሆኖ የምንጠቀምበት ምክንያት የለም የሚለውን ማንሳት ፈልጌ ነው ዘጋ ተያይዞ ምላልባጭ ቅድም እንደጠቀስኩት በቅርቡ የአማራ ክልል መንግስትና አዴን ስምምነት የተደረገበት ሁኔታ አለ ከነሱም መካከል ያው መንግስት ሰራተኞች ወደ ነበሩበት እንዲመለሱ መሰረተ ልማቶች ወደ ነበሩበት እንዲመለሱ እንዳጠቃላይ የአገው ህዝብ ማግኘት ያለበትን ነገር እንዲያገኝ የሚሉ ናቸው እና ማዕቀፉ በርከት ያለ መጠይቆች አለው እንዳጠቃላይ ሁሉም እዚህ ማንሳት ባልችልም በስምምነቱ መሰረት እየሄደ ነው ያለው ወይ ምን ደረጃ ላይ ነው ያለው ለአገው ህዝብ ያመጣው ፋይዳ ምንድን ነው የሚለውን ነገር ብናይ በጣም ጥሩ ጥያቄ ነው አሁን ስምምነት ካደረግን በኋላ የመጀመሪያው ጥቅም ምንድን ነው ጦርነትን ማቆም መቻላችን ነው ዋግላስታ ውስጥ ምንም አይነት ጥይት እንዳይተኮስ ያን ተሞክሮ ከትግራይ ተሞክሮ ነው የወሰድ ነው ትግራይ ፕሪቶሪያ ስምምነት ከተፈጸመ በኋላ የነበረው ነገር ምንድን ነው ሰላም ከሁሉም ነገር በላይ ነው የሚል ነገር ነው የነበረው ስለዚህ ከዛ ተሞክሮ በመውሰድ ጦርነት ጥይት እንዳይተኮስ ማድረግ መቻል በራሱ ህዝቡ ከስጋት ነጻ ሆኖ እንደፈለገ እንዲንቀሳቀስ ማድረግ መቻል በራሱ ትልቅ ነገር ነው የመጀመሪያ ስራ የሰራ ነው ይሄ እንደኛ ግምገማ ወደ ሰባ ሰማኒያ ፐርሰንቱ በጥሩ ሁኔታ እየሄደ ነው ብለን ነው የምናምነው በክልል መፈጸም የሚገባቸው ለምሳሌ በእኛ በአዴን ምክንያት በማንነታቸው ምክንያት ለሶስት ዓመታት ከስራ ውጭ የሆኑ መንግስት ሰራተኞች አሉ የአዴን አባላት ይሆኑ ይችላሉ ላይሆኑ ይችላሉ ይሄን ዝርዝር ሰጥተናል እስካሁን እዛ አካባቢ የተካሄደ ነገር የለም መዝጌት ጉዳዮች አሉ የአቅም ጉዳይ የቅነት ጉዳዮች ስጋቶች ምናምን ተደማምሮ ሊሆን ይችላል ተወሰነ ያለመሄድ ጉዳይ ያለው በዋናነት ግን ስምምነት በማድረጋችን የመጀመሪያው ተጠቃሚ የሆን ነው እንደ አገው ህዝብ እኛንን ነው ጦርነት እንዲቆም አደረግን ማለት በርሃብ አለንጋ የተገረፈ ያለ አካል በጦርነት ደግሞ ሶስትና አራት 4 አመት መከራውን እያየን የነበረው ስለዚህ ሰላም እንዲሆን እንዲንቀሳቀስ እንደፈለገ ወጥቶ እንዲገባ ስራ ተሰርቷል ነው ሁለተኛ መድረኮችን መፍጠር የሚልና የነበረው ከታች ከቀበሌ እስከ ዞን ደረጃ ውይይቶች ተካሂደዋል በመካከላችን ሁለት አካላት ናቸው አገዎች ናቸው ለሁለት በአስተሳሰብ ባውንደሪ ፈጥረው ጥልጥላቻ ውስጥ ገብቶ የነበሩት ምክንያቱም የኛ ችግር ምንድን ነው ጦርነት ስታካሄድ እኛ ጋር መዋጋት ያለበት አካል ከአገው በስተጀርባ ነው ያለው ወይም አገው ውስጥ በአሳሰብ ደረጃ ነው ያለው በአካል ዝም አግኝተ በጦርነት አሸንፈ የምታስተካክለው ነገር አይደለም ስለዚህ የነበረው የህልውና ጉዳይ ስለሆነ ጦርነት በነበርነው ሰአት ነው ነገር የለም ምክንያቱም እርስ በራሳችን ነበረ ውጊያ የነበረው የፋኖ አስታሰብ ያላቸው አዳሪ አስታሰብ ያላቸው አካላት አገቦችን ያሳለፉ ነበር እኛ ጋር እንዲዋጉ ሲደረግ የነበረው ስለዚህ ከዚህ እንድንላቀቅና በመካከላችን ላይ የነበረውን ጥላቻ ግንብ እንዲፈርስ መድረኮች ፈጥረን መድረኮች ኦልሞስት አልቋል አንድ ትልቅ መድረክ ነው የሚቀረው ያ መድረክ ምንድነው የዞን ስራ አስፈጻሚ አመራሮች ከላይ ያሉት አመራሮችና የኛ ማዕከላዊ ኮሚቴዎች ተገናኝቶ መድረክ የሚፈጥሩበት ብቻ እና ይሄ በጥሩ ሁኔታ እየሄደ ያለበት ሁኔታ ነው ያለው ሌላው መንግስት ሰራተኛ አንድ ሺህ በላይ መንግስት ሰራተኛ የሰራበት የነበረ ቦታ ነው እኛ ያዝ ነው ስለዚህ በጤና በትምህርት በግብርና በሁሉም ከአስተዳደር ና ከጸጥታ ውጪ ከፖለቲካና ከጸጥታ ጉዳይ ውጪ ሌላው ስራውን እንዲሰራ ሆኖ አሁን ችግር ውስጥ ነው የነበረው ህዝብ ከትምህርት ውጭ ነው ህጻናት የነበሩት ጤና የሚባል ህክምና የሚባል አልነበረም እርዳታም እንደምታውቀው ችግር ውስጥ ነው የነበረው ስለዚህ ይሄ አገልግሎት እንዲያገኝ ነው ያደረግ ነው በትልቁ ግን ህዝብ ጋር እንድንቀራረብና ና የእኛ አጀንዳ የህዝብ አጀንዳ እንዲሆን ያደረግልን ይሄ ስምምነት ምክንያቱም የእኛ ጥያቄ የክልልነት ጥያቄ የነፃነት ጥያቄ ነው ኢትዮጵያ ውስጥ ቅድም እንዳልኩ የነፃነት ጥያቄ በአፈሙዝ ልትመልስ አትችልም ሚሆን አይደለም ወይ በፌዴራል መንግስት አንቀጽ 47 ነው ወይ በክልሉ አንቀጽ 39 ላይ ነው ይሄን ይሄንን ዘህ ነው ጥያቄዎችን ልትፈታ የሚችለው። እኛ በዚህ ሰዓት ምንም አይነት ጦርነት የምንከፍትበት ምንም አይነት ፋይዳ ያለውም። ሰው ማወቅ ያለበት መገንዘብ ያለበት ጦርነትን ማስቀጠል የምችለው ሶስት ነገሮች ሲኖሩ ነው ህሊናዊ ና ነወራው ሁኔታዎች ሲኖሩ የመጀመሪያው ምታረገው ያንተ ዓላማ የግድ ጦርነት መስዋዕትነት የሚያስከፍል አለም አለ ወይ ነው ሁለተኛ ከጦርነት ውጭ ያሉት አጠቃላይ በሮች ተዘግተዋል ወይ ነው ሶስት ያ የምትታገልለት ወይ የድል ተስፋለው ወይ ነው እነዚህ ነገሮች ሲኖሩ ነው ጦርነት ውስጥ የምንገባው አሁን ባለው ነባራዊ ሁኔታ እኛ ጦርነት ውስጥ የሚያስገባን አንዳች ምክንያት የለም ጥያቄያችን በህዝባዊነትና በህገ መንግስቱ መሰረት የሚመለስ በመሆኑ ህዝብ ጋር እንድንቀራረብ ወደ ስርዓት እንድንመጣ ጥያቄያችንም የክልነት ጥያቄም ወደ ህዝብ ገብቶ አሁን ብዙ ስራዎች እየተሰሩ ነው ያሉት ወደዛ እንድንቀርብ ማድረጉ ህዝባዊ እንድናረጋ አጀንዳችን ለምሳሌ አሁን መድረኮች ላይ ከዚህ በፊት አዴን ቶሎ ትጥቁን መፍታት አለበት ነው ሲባል ነበር አሁን ህዝቡ ምን እያለ ነው ለምንድን ነው የሚፈታው ነው ቢፈታ ለምንድን ነው ለመከላከያ የሚሰጠው ይሄ መሳሪያ እኛ ሀብት ነው አዴን የኛ ሀብት ነው እንደ ሰራዊት መሳሪያውም እኛ ሀብት ነው ማተሪያሉ ለምን ያወርዳል ነው የህዝብ ጥያቄ ይሆናል ስለዚህ ከህዝብ ጥያቄ ውጭ የሚሄድ ስለማይኖር ህዝባዊ አድርገን ጥያቄያችንም ህዝባዊ ሳይሆን በተወሰነ ቡድን በተወሰነ ፓርቲ ብቻ ስለማይመለስ ወደ ህዝብ እንድንቀርብ ያደረገ ነው ስምምነቱ ስንገመግመው ቅድም እንዳልኩ ሰባ ሰማኒያ ፐርሰንት በጣም በጥሩ ሁኔታ እየሄደን ያለው የሚቀረን ክልል የሚሰራቸው ስራዎች ናቸው እነሱ ትንሽ ዘግተዋል እነሱ ደግሞ በሂደት እያል የምናያቸው ነው የሚሆነው እስኪ አንዳንድ ሰዎች ሲያነሱ አዴን ለምንድን ነው ስምምነት የሚፈጥረው የሚሉ አካላት አሉ በግልጽ ለመናገር ስምምነት ማናረጉ ለምንድን ነው ነው አላማችን ምንድን ነው ነው ነጻነት ጥያቄ አለ ዓላማችን እኛ አሁን ጦርነት ከከፈትን ፋኖን እየወገን መሆኑን የማይረዳ ሰው አለ አሁን ለምሳሌ ጦርነት የምፈልገው ካል በዛ በኩል ፋኖ የተዋጋ ነው ጠላት ጋር ወገነ ነው የተጠላ ፌዴራል መንግስት ጋር የሚያጋጭን ምክንያት ምንድን ነው መከላከያ ጋር ለምንድን ነው የምንጋጨው ጦርነት ውስጥ ስንገባ በሶስት አካላት ጋር ነው የምንጋጨው አንድ ከአጎ ሚልሻ ጋር ነው የምንጋጨው ሁለት መከላከያ ሰራዊት ጋር ነው ፌዴራል መንግስት ጋር ነው የምንጋጨው የእኛ ጥያቄ ደግሞ በእነዚህ አካላት እጅ ያለ ነው በጉልበት አንፈታውም ይሄንን ምንፈታው በሰላማዊ መንገድ ነው ስለዚህ ከዚህ አንግ ላይትን ነው እና ብዙ ተስፋዎች ብዙ ጥሩ ጥሩ ነገሮች የተከናወኑ ነው ያሉት በዚህ ምክንያት አሁን የእኛ አጀንዳ ህዝባዊ አጀንዳ ሆኖ የክልነት ጉዳይ የወጣቱ የሁሉም የአገዎች ጉዳይ የሆነበት ነው እና ብዙ ትርፎች አግኝተናል የሚቀሩ ነገሮች ቢኖሩም ነው እሺ ዛጋ ተያይዞ ምናልባት አዲን ወደ ትጥቅ ትግል የገባበት ሁኔታ ዲሞክራሲያዊ በሆነ መንገድ መብቱ ሲጠይቅ ህጋዊ የሆነ ምላሽ ወይም ህገ መንግስታዊ የሆነ ምላሽ ባለመሰጠቱ በጣም በመጨቆኑ የሚያነሳው ጥያቄ እንደሌላ ፖለቲካ እንደ ፖለቲካ ትርፍ እየታየ መፍትሄ ስላጣ ነበር ና በዚህ ሰአት ደግሞ ወደ ጦርነት የሚያስገባን አንዳች ነገር እንደሌለ በሰላማዊ መንገድ ጥያቄዎቻችን በሚመለከተው መሳልል ወደሚመለከተው አካል በማድረስ መፍትሄ የማግኘት ጉዳይ ነው ወሳኝ የሚሆነው የሚል ሀሳብ እየገለጹ ነው ያሉና ይሄ እንዴት ማጣጣም እንችላለን መላሏች በአሁን ሰአት የተሻለ ኮንዲሽን ምንድን ነው ያለው ወይም የተሻለ ሁኔታ የተመቻቸው ምንድን ነው የሚመስለው በመንግስት በወክል ጥሩ ጥያቄ ነው ያነሳው ከዚህ በፊት እንደምታቀው የኢህአዲግ ወይም በአዲን በጣም ጠንካራ መዋቅር ነው የነበረው በዛ ስር የነበሩ አካላት አገው ነጻ እንዲወጣ ፍላጎት አልነበራቸውም ብቻም ሳይሆን እንዲህ ከስም ይሰሩ የነበሩ አካላት ናቸው ስለዚህ አማራ ክልል ውስጥ ያ ነባራዊ ሁኔታ የለም አሁን ነው ያ የለም እንደምታቀው የአገው ህዝብ ጠንካራ ሆኖ መውጣት ያለበት አሁን ነው ነው በአሁኑ ሰዓት ሰላማዊ መንገዱን የምንከተልበት ነው ምክንያቱም ትናንት ደንቀራ የነበረ አካል አሁን አቅም የለውም ነው ባጭሩ ሲቀጥል የእኛን ጥያቄ አማራ ክልል አቅም ቢኖረው እሱ የሚመልስበት ሱ ሰጭና ነሽ የሚሆንበት ምክንያት የለም አንቀስ 39 የክልሉ ህገ መንግስት እንደነገርኩ ጥያቄ ትጠይቃለ ቀጣ በፌዴራል መንግስት ጋር ነው በጽሁፍ መቅረብ ያለበት ስለዚህ ትናንት የነበረው የፖለቲካ ጥንካሬ አማራ ክልል ውስጥ እሱ የለም ነው አሁን በግልጽ ለመናገር ፌዴራል መንግስት ጋር ቅድም እንዳልኩ መከላከያ ሰራዊት ነው እየመራ ያለው አደለም እንደ ኢትዮጵያ ኮ ኦልሞስት አብዛኛው ኮ በኮማንድ ፖስት ነው የተመራ ያለው መከላከያ ነው እየመራ ያለው አላ አማራ ክልል መከላከያ ጋር መነጋገር አለብን ፌዴራል መንግስት ነው እየመራ ያለው ፌዴራል መንግስት ጋር መነጋገር መቻል አለብን እሱ ብቻ አይደለም አማራ ክልል ብቻ ሳይሆን ይሄ ስሜን አጠቃላይ ችግር እንዲፈታ ከተፈለገ ለፌዴራል መንግስትም ለኢትዮጵያ ብሄር ብሄረሰቦችም ጥቅም ነው ነው አገው ነጻ ሲወጣ ቅድም ነገር ያለው እኮ አማራ ክልል እንደገና ያለው ግዛት ይቀጥል ቢባል ሰላም ሆኖ ሊቀጥል አይችልም ሁሌ እንቅፋት ነው የሚሆነው ለኢትዮጵያውያን ስለዚህ በሁሉም መንገድ ሲታይ አሁን ለፌዴራል መንግስትም ጥቅም ያለው ነው ለአማራ ህዝብም ጥቅም ያለው ነው ሰላም እንዲወርድ አሁን ያለው የፖለቲካ ሁኔታ ደግሞ ከትናንት በጣም የተለየ ነው ነው እንዳስተሳሰብ እዛ ውስጥ ያለው አካል አሁንም አስተሳሰቡ ተስተካክሎል ብለን አናምን አቅም ግን አጥቷል ባህር ዳርን ማስተዳደር የማይችል አካል የአገዎችን ነጻነት ሊገድብ የሚችልበት አቅም የለውም በግልጽ መነጋገር ካለብን ስለዚህ ጦርነት የሚያስገባን ምንም ምክንያት የለም ትናንት ትክክል ነው ስንታሰር ነበር የትናንትና ሁኔታ ግን አሁን የለም ነው ይህንን ሁሉንም ደምረን ቀንሰን ነው ወደ ስምምነት የገባ ነው ብዙ ነገሮችን አይተን ነው ወደ ስምምነት የተገባው ካልሆነ ጦርነት እንቀጥላለን ካል በጦርነት ያሸነፈ አካል የለም ኦላ አላሸነፈም ነው በመቶ ሺዎች ወታደር ይዞ አላሸንፍ ነው ፋኖ ይህ ሁላ ሚሊዮን ህዝብ ደጋፊ ይዞ በጦርነት ማሸንፍ አልቻለም ስለዚህ እኛ ደግሞ ማሸንፍ በማንችልበት ውስጥ መግባት የለብንም የማይሆን ነገር ነው እኮ ለምሳሌ ዲዲአር ላይ አልገባንም ነበርኛ ስምምነት ከተፈረምበት አሁን ከቲዲፍ ቀጥሎ ዲዲአር ላይ የሚታየው የአዴን ሰራዊትና አባላት ብሎም ህዝቡ ነው ስለዚህ ከትናንት በጣም በከፍተኛ ደረጃ ልዩነት ስላለ በሮች ክፍቶች ክፍት ስላሉ እድሎች ስላሉ እነሱን ለመጠቀም ነው ጦርነት አማራጭ ስታጣ ነው ወደዛ ምትገባ አሁን ብዙ አማራጮች አሉ እነሱን ብንጠቀም ሁሉም የአገ ህዝብ ይሄን ተረቶ እንቅስቃሴ ቢያደርግ ችግራችንን በአጭር ጊዜ ውስጥ የምንፈታበት እድል ሰፊ ስለሆነ ነው ወደዚህ የገባ ነው ማለት በጣም ጥሩ ይህ እንዲህ ሁኖ ባለ ምናልባት የአዴንና የአማራ ክልል ስምምነት ያልተቀበሉት የአጉ ተወላጆች አሉ ከውጭም ያሉ ኢቨኒፍ አዲን ጋም የነበሩ የአዲን ደጋፊዎችም የሆኑ ማለት ነው ትክክል እንዳልሆነ የተሳሳተ መንገድ እየሄደ እንደሆነ አዴን የሚገልጹ አሉ ና አሁን የገለጹት ደግሞ ከነበረው ሁኔታ በዚህ ሰአት ላገው ህዝብ የስምምነቱ ጉዳይ ወሳኝ እንደሆነ ነው የገለጹት ና ይሄ ሳይረዱት በመቅረታቸው ነው ወይስ ከምን አንጻር ነው ይህንን ነገር ያልተረዱት እዛ ጋር ተያይዞ ያለው ነባሪያው ሁኔታ የማስረዳት ሁኔታስ ምን ይመስላል በአዴን በወክል ይሄንን ስምምነት ትክክል አይደለም ብሎ ለሚያምኑ ሰዎች ከማስረዳት አንጻር ፅንስ ሀሳቡ ከማስያዝ አንጻር ያለውን ፋይዳ ከማስረዳት አንጻር ምን ያክል ርቀት ተጉዘዋል የሚለውን ነገር እስ በመጀመሪያ ነገር የስምምነቱን ያልደግፉ አካላት በጣም ውሱኑ ሰዎች ናቸው እንደ አይነት ስምምነት ሲፈጠር ልዩነቶች ይፈጠራሉ ውስን ብቻ አይደለም የእነሱ አሳሰብም ምንም ወንዝ የሚያሻግር አሳሰብ ስላልነበረ እንቅፋት ገጥምን አንልም ምንም የገጠመ ነገር የለም ከ አሁን ለምሳሌ የትግራይ መንግስት ፕሪቶሪያ ላይ ስምምነት ላይ ሲፈራረም እኮ አንድ ነገር ትልቅ ነገር እኮ ሰጥቶ ነው ወደ ስምምነት የገባው ምንድ ነው የሰጠው በህገ መንግስቱ የተመረጠን መንግስት አፍረሰን ጊዜያዊ መንግስት አስተዳድራለሁ ብሎ ነው ለሰላም ሲል እስከዚህ መስዋዕትነት ከፍሎ ነው ያረዱ እኛ የሰጠነው ነገር የለም እነዚህ ሰዎች ስትራቴጂክ ቲንከር ስላልሆኑ ነው ይሄንን የሚናገሩት ጊዜያዊ እነ ኪሮስ ወደ ውስጥ ገብቷል አሁን አብዛኛው ሰው በየቢሮው የሚወራው መቀሌላ ላይ ያለ ሰራዊት ጉዳዩ አይደለም ኦሬዲ ወስኖ በቃ ወደ ጫፋ አፍጥኑት የሚል ህዝቡ አፍጥኑት ነው ያለ መሰረት ህዝብ ነው መሰረት አባልና ሰራዊትህ ነው እኛ ደጋግመን ተነጋግረናል በብዙ መንገድ ለማስረዳት ሞክረናል ግን ናርሲስቲክ የሆነ አስተሳሰብ ያላቸው በሽታ ውስጥ የገቡ አካላትን ልታክም አትችልም እኛ ሀኪሞች አይደለም ሳይካትሪስቶች አይደለም አሁን ቆይ በየትኛው ቅድም እንዳልኮ እኮ ነው ጦርነት ይቀጥል የሚባልበት ምክንያት ምንድን ነው ነው ማንጋ ነው ጦርነት ውስጥ የምንገባው ነው በደንብ ኮ አስገዳይ ነገሮችን ነግረናል በጣም አስፈላጊ የሚሉ ነገሮችን በጽሁፍ አስደግፈን ለማስረዳት ሞክረናል እነሱ የሚሉት ምንድን ነው ጦርነት እናስቀጥል ነው ትናንትና በረሃ ላይ ሆነን ስልክ ስንደውል ስልክ ለማንሳት ይፈራ የነበረ አካል ባህር ዳር ላይ ሆኖ አዲስ አበባ ላይ ሆኖ አውሮፓ ላይ ሆኖ ጦርነት ይቀጥል ማለት የለበትም መወሰን ያለበት መሬት ላይ ያለው አካል ነው ህዝቡ ምንድን ነው ፍላጎቱ ስትራቴጂካሊ የአገ ህዝብ የትኛውን መንገድ ቢከተሉ ተጠቃሚ የሚሆነው ነው ለጊዜያዊ ታክቲካል ኮንክ በቃ ጦርነት ሆይ ሆይ ብለ ምናልባት ከውጭ ገንዘብ ሊገባልህ ይችላል ከሆነ ነገርም ሊሆን ይችላል እንደ አይነት ችግሮች ስላሉ በግልጽ የምናገረው ከዛ ውጭ ግን የአገውን ችግር ሊፈታ ይችል ቅድሞ ኮ ነገር ያሉ ማንጋን የምትዋጋው ነው ጦርነት ውስጥ ምግ ፌዴራል መንግስት ጥያቄያችሁን በሰላማዊ መንገድ አቅርቡ ካለ ህጋዊ ሆናችሁ መንቀሳቀስ ቻሉ ህዝባዊ አድርጉ ህዝብ ከጠየቀ ችግር የለብንም ካለ አማራ ክልልን እየመራ ያለው መከላከያ ሰራዊት እንደግፋቸዋለን እኛ ህገ መንግስቱን ተከትሎ የሚሄድ አካል አነካም ካለ ጦርነት ብንከፍት ማንጋ ነው የምንጣላው ነው ለምንድ ነው ጦርነት ውስጥ የምንገባው ነው ስለዚህ እኛ እንደ አዴን ያለፋኑ ነው ያልተነጋገር ነው ነገር የለም ነገር ግን ፍላጎቱ ሌላ ስለነበረ የአገኑ ችግር በዘላቂነት ለመፍታት ሳይሆን የራስ የግል ጥቅም እና ክብር ጦርነትን እማያቅሰው ስለ ጦርነት ሊናገር አይችልም እዚህ የሚሉት ሰዎች በረሃ ውሎ ማደር የማይችሉ አካላት ናቸው የጦርነትን ክፋት ያልተረዱ ያላወቁ ሰዎች ናቸው ለስምሪት እንኳን ሁለት ቀን ሶስት ቀን መቆየት የማይችሉ ሰዎች ናቸው እኮ እንታገላለን መሳሪያ እንዴት እንደሚያዙ እንኳን የማያውቁ ሰዎች ናቸው ሰራዊት እንዴት እንደሚመራ እንኳን ማያቅ ሰው እንዴት ነው ጦርነት እናስቀጥላል በየተኛው አቅሙ ነው የሚያስቀጥለው አቶ ኪሮስ እኔ ለማለት የፈለኩኝ በበለጠ እሱ እንዳለ ቅድምም ስለገለጹት ግን እነዚህ አካላት ሀሳቡን በማስረዳት ስንስማማ ያለው ጠቀሜታ ና ሳንስማማ ስንቀር ያለው ጉዳት በማስረዳት ሀሳቡን ተጋርቶ ወደ አንድ ከማምጣት አንጻር የተሰራውን ስራ ነው ምክንያቱ አንድ ድርጅት ደጋፊም ሆነ አባሉ ትንሽም ቢሆን ማለት ነው ሲቀነስበት ወይም ሲሸራርፍበት የሚኖረው ጉዳት አይጠፋንም ማለት ነው እና ምናልባች ቆየት ብለው የገቡም ሊኖሩ ይችላሉ አሁን እንደገለጹት ኋላ የገቡም ሊኖሩ ይችላሉ ኢቭን ፍ በውጭም ሆነ በውስጥ ሀገር ሆኖ የድርጅቱ ደጋፊ የሆኑ አካላት ምናልባት ከስምምነቱ ጋር ቅሬታ ካለባቸው ስምምነቱ ከምን አንጻር እንደተካሄደ ያለውን ፋይዳ በማስረዳት የተሳሳተውን አመለካከት ካላቸው ይህንን መስበር አይቻልም ነበር ወይ የሚለው ትክክል ነው ኮይ ወለ አሁን ያለሁት ስለ ጦርነት ስለ አዲን ስለ አገው ጉዳይ ከኛ በላይ አሁን ወደ ፊት ለፊት ካሉ ከሰራዊት በላይ ተቆርቋሪ ሊሆን የሚችል አካል የለም ነው እኛ ስምምነት ነው ያደረግ ነው ይሄ ችግር ሲፈጠር ሽማግሌዎች ከአዲስ አበባ ከአርሶ አደር ከታች ከትግራይ የማርገን ሙከራ ያልተደረገ ነገር የለም አሁን በኋላም የወጡ አካላት ከትግራይ ተወካዮች አድርገን ማዕከላዊ ኮሚቴ ሰብስበን እዛ ሀሳባቸውን እንዲያቅር ብለን እኛ ይጠይቀናል የሚሆነው ምንድን ነው ልዩነት ሲኖር ምንድን ነው የምታደርገው በሀሳብ በመድረክ ነው ማዕከላዊ ኮሚቴ ያለን እዛ ጋር ከልተስማማ ወደ አባል ነው የምትወርደው አባል ያለውን ሰምተ ወደ ጉባኤ ነው የመጨረሻ ትልቁ ስልጣን ጉባኤ ነው ይህን እናድርግ ከትግራይ ተወካዮች አድርግን ከዛም በኋላ ሽማግሌዎች ከተለያየ የሃይማኖት አባቶች ጭምር ከውጭም ከውስጥም ያልተጠየቀ ነገር የለም እቅዱ ግን የአገዎችን ትግል ወደኋላ የመጎተት አዳሪ የቆየ እቅድ አካል በመሆኑ እነዚህ ልጆች ወደዚህ መምጣት አይቻሉም እንዳልከው አንድም ቢሆን መለየት የለበትም ነገር ግን አልመለሰም ካለ ምንም ማድረጋችን መኛ ህዝብ ነው መሰረታችን ህዝብ እየሰጠን ያለው ነገር አሁን ሰሞኑን ሶስት ቀን አራት ቀን መድረክ ነበረ ሰቆጣ የእኛ ሶስት ተወካዮች እዛ ሰንብተዋል የወረዳ አመራሮች እዛ የሚነሳው ጥያቄ የእኛን ጥያቄ ነው ጠቅላላ ሁሉም አዲን ሆኖ ነው እየተናገረ ያለ ጦርነት ብንከፍት አሁን ከላሽ ዘንድ ብንሄድ አንድ ማርሶ አደር እኛ ጋር መጥቶ ውኋላ አይሰጠህም በግልጽ ነግረ ሰላምን ይዘን ስለሄድ ነው ህዝብ እየደገፈን ያለ እኛ ስልቱን የቀየር ነው እንጂ ትግሉን አላቆምንም ነው ወደ ጠንካራ ትግል ነው እንዲያም ወደ አስተሳሰብ ትግል ነው እየሄድን ያለ ነው ስለዚህ ከዚህ አንግል እኛ ያሄድንበት መንገድ ብዙ ነው በግልጽ ምነግር ይህንን ነው ዚህ በዚህ ደረጃ ልዩነቶች ተፈጥሮ ነበር አሁን ልዩነቱ ህዝቡ አውቀዋል ሰራዊቱ ተረቷል ቀጣይም ቢመለሱ እኛ ችግር የለብንም ለማለት ፈልግ ነው በጣም ጥሩ አሁን ስምምነቱ የበለጠ ላገው ህዝብ ጠቃሚ እንዲሆን ወይም ውጤታማ እንዲሆን በምን መልኩ ነው መሰራት ያለበት ወይም በምን መልኩ ለመሰራት ታቅደዋለ ወደፊት እስካሁን የተካሄደበት ሂደት አለ ጥሩ ደረጃ ላይ እንዳላችሁ ያው ገልጻችሁልናል ነገር ግን ለወደፊቱ ከዚህ የበለጠ ያልተመለሱ ወይም ገና በሂደት ላይ ያሉትን ፈጥኖ ተግባራዊ ሆነው ህዝቡ ተጠቃሚ እንዲሆን ከማድረግ አንጻር በምን መልኩ ለመሄድ ነው ታቅዶ ያለው ኦኬ የመጀመሪያው ነገር በማንነታቸው ምክንያት ከስራ የተባረሩ የትግራይ ተወላጆች የአገ ተወላጅ የአማራም ተወላጅ ይሆናል ማንም ቢሆን በማንነቱ ምክንያት የተባረረ አካል ዝርዝር አስገብተናል እ ኢቭን የካዱን አካላት ስም ዝርዝር ሁላ አስገብተናል ምክንያቱም ቀጣይ አብረን መቀጠላችን ስለማይቀር ማለት ነው ይህንን የአማራ ክልል መንግስት በተነጋገር ነው መንገድ ወደ ተግባር ወደ ስራቸው መመለስ አለበት ወደ ነበሩበት ይመልሳሉ ነው የሚለው እችን ክልሉ ማድረግ መቻል አለበት ለምሳሌ የመንግስት ሰራተኛ ሆኖ የአዲን አባል ከሆነ አይሄድም ገና ይቆያል ማለት የመጀመሪያ የሚገቡት እነማን ናቸው ታጋይ ያልሆኑ አልታጠቁ ግን በማንነታቸው ምክንያት የተባረሩ አካላት ወደ ውስጥ መግባት አለባቸው ቀጥሎ መንግስት ሰራተኛ ሆኖ ግን የአዲን አባል ሆኖ ከስልጠና በኋላ እሱም ወደ ነበረበት ስራ መመለስ መቻል አለበት ሁለት ነገር ነው ወደ መንግስት ስራው መመለስ አለበት ዲዲአር መጠቀም መቻል አለበት በሁለቱም መንገድ ነው ዲዲአር ብዙ አካላትን ነው የሚጠቅም በነገራችን ላይ አባላቱን ተጋዩን ቤተሰቡን አጠቃላይ እዛ ሰራዊት የሚኖርበትን ማህበረሰብ ጭምር የሚያካትት ነው መንግስት አቅም እስቃጣ ድረስ ይህንን ሁላ እንዲያደረግ ነው የተስማማ ስለዚህ እነሱ ይገባሉ ዋናው ነገር መሰረታዊ ነገር ን መሰለ የእኛ ችግር የእኛ ትጥቅ መፍጣት ጉዳይ አጠቃላይ ከኢትዮጵያ ሰላም ጋር የተገናኘ ዝም ብለን ብቻችን ተለይተን የምንሄድበት አንዳች ምክንያት የለም ጥያቄዎቻችን አሉ ጎን ለጎን ህዝብ ጥያቄ እየጠየቀ ነው አዴን ህጋዊ እንዲሆን ስራዎች እየሰራ ነው ሰነዱ ላይ የተቀመጠ ስለሆነ በምርጫ ወርድ ህጋዊ ሆኖ እስከሚመዘገብ ድረስ እንደፈለገ ይንቀሳቀሳል ነው የሚለው ህጋዊ መሆን መቻል አለበት አዴን ያነሳው ጥያቄ ህጋዊ መንገድ እንዳያቀርብ መድረኮች ይፈጠራሉ የፖለቲካ አትሞስፌሩ ይሰፋል ነው የሚለው እሱ ሰፍቶ ጎን ለጎን እያየን አጠቃላይ ግን ከኢትዮጵያ ነባራዊ ሁኔታ ጋር ከዛ ማዕቀፍ ጋር አይተን ነው የመጨረሻ ውሳኔ ወደ ትጥቅ ማውረድ ና ወደ እንትን ማለት ነው ትጥቅ ስናወርድ እንዴት ነው ሚልሻ ሚልሻ ይሆናል የአገው ሰራዊት የአገው ሰራዊት ሆኖ ነው የሚቀጥል የሚበታተን እጅ መስጠት ምናም የሚባል ነገር የለም ህዝቡ እየጠየቀ ያለው ይህን ነው የአዴን ሰራዊት የኛ ሰራዊት መሆን መቻል አለበት እንኳን ፋን ነው አሁን ጦርነት አማራ ተበትና ባለችበት እንዴት ነው በየትኛው አግባብ ነው በዚህ ሰዓት ትጥቅ ሊፈታ የሚችለው እኛ ኮ ሁለት ነገር ነው የምንሰራው በአንድ በኩል ሰላም እናስጠብቃለን በሌላ በኩል ደግሞ የአገው ህዝብ ላይ ጥቃት የሚደርስ ከሆነ እስታንድ ባይ የሆነ ሀይል አለ ስራውን ይሰራል ማለት አጠቃላይ ክልሉ አጠቃላይ ሀገሩ ሰላም በሚሆንበት ሰዓት ነው እኛም ተማምነን ወደ ውስጥ ምንገባው ማለት ነው እና ከዚህ ውጪ በሳምንታትና በ ምናምን የሚሆን ነገር እንደሌለ ሁሉም ሰው ማወቅ መቻል አለበት በዚህ ደረጃ ነው የምንንቀሳቀሰው ይሄ ደግሞ አቅም የሚጠይቅ ትክክለኛና ወቅታዊ ውሳኔ ነው በዚህ ደረጃ ነው መከበር ያለበት ስምምነቱ ምክንያቱም አሁን በተግባር መሬት ላይ እያመጣ ያለው ጥቅም ህዝቡ እያየ ስለሆነ ና በዚህ ደረጃ ነው የሚሄደው የአማራ ክልል ግን የሚዘገይባቸው ምክንያቶች አሉ ያው ሪፖርት አድርገናል የመንግስት ሰራተኛው በአጭር ጊዜ መመለስ አለበት ከዛ በኋላ ወደ ሰራዊት ቀስያል እንሄዳለን ጊዜው ምናልባት አመት ሊወስድ ይችላል ሁለት አመት ሊወስድ ይችላል እንግዲህ ትግራይን የ ነው በአንድ ወር ያልቃል የተባለ የሁለት አመት ከዛ በላይ ነው የእኛም በተመሳሳይ ያልቃል የተባለው ጊዜ እየወሰደ ነው እንደ አይነት ነገሮች በባህሪያቸው ጊዜ ይወስዳል በጣም ጊዜ ይወስዳሉ ወንድሜ ዝም ብሎ አደለም ሰው እንትን ስለዚህ በአጭር በራስ አስተሳሰብ ነገሮችን ማየት ሳይሆን አጠቃላይ አለማዊ ጉዳዮችን አይተ አንብበህ አውቀ ነው ስለ አንድ ነገር መናገር ያለብህ በዚህ ደረጃ ነው ውሳኔዎች ማረፍ ያለባቸው እንጂ ሁሉም ሰው እንደመሰለው ቢናገር ውጤት ስለማይኖሩ ማለት ሺ በመጨረሻ ማስተላለፍ የሚፈልጉትን ነገር ምናልባት ውጭ ላሉም ሊሆን ይችላል በሀገር ውስጥ ላሉ ፖለቲከኞችም ህዝብም እንዳጠቃላይ መልእክት አለ የሚሉት ካለ የአገው ህዝብ ነጻ መውጣት የማይችል ከሆነ ቀጣይ መኖር እንደማይችል ማወቅ አለበት ነው የክልልነት ጉዳይ የሁሉም አገዎች እና ደጋፊ አገዎች አጀንዳ መሆን መቻል አለበት የፌዴራል መንግስት ክልላችንን በአጭር ጊዜ ውስጥ ሊፈታልን ይገባል ክልል የፌዴራል መንግስት ችግር ይኖረዋል የሚል እምነት የለኝም የአገ ህዝብ ላይ ያለ መዘጌቶች አሉ እኛ ሰላሙን መፍጠር ነው ጥያቄውን መጠየቅ ያለበት ምክር ቤት ላይ አጀንዳ ማድረግ ያለበት መንቀሳቀስ ያለበት አስፈላጊ ከሆነም ሰላማዊ ሰልፍ እያደረገ ሰላማዊ ሰልፎችን አይተላል በእኛ በኩል በጦርነት በኩል እኛ ብቻን እንደመታገል ያለብን ይውል ጦርነትን ካቆምን በኋላ በየወረዳው ሰላማዊ ሰልፍ ይደረገ ነው እኛ በያዝ ናቸው ምን እያል ነው ትግላችን ስልቱን ነው እንጂ የቀየር ነው ተጠናክረው ይቀጥላል እያል ነው በውስጥም በኩል በዚህ ደረጃ መሄድ ዝቋላ ላይ እንዲመደረግ መቻል አለበት ዳህና ላይ ይህ መሰራት መቻል አለበት ስለዚህ ነጻ ስንወጣ እንዲ በትንሹ አንድ ነገር መነግራቸው እዛ ላሉት በትንሹ ይሄ መመሪያ የሚባለው ወደ ቢሮነት ይቀየራል ቢያንስ መንግስት ሰራተኛ በቢሮ ደረጃ ደሞዝህ ይሆናል እኮ ነው እንተው ቢያንስ አየር ማረፊያ ሊኖረን ይችላል ቢያንስ ዩኒቨርሲቲ ሊኖረን ይችላል እሱ ብቻ አይደለም የራሳችንን ጉዳይ ለምሳሌ ልማታችንን ጉዳይ በክልል የሚወሰኑ ጉዳዮችን ራሳችን ወስነን ወደ ትግባር እንድንገባ የራሳችንን ችግር በራሳችን እንድንፈጣ እድል ይሰጣል ይሄ ባን ነው የሚቃወም እስኪ ስለዚህ በዚህ ደረጃ ጊዜ አሁን በመሆኑ እች ድል ካለፈች ትናንት ነው የህደግ እንደ በአዴን አብረን የምንቀጥልበት ምክንያት የለም አሁን እዛ ያለው ጽንፈኛው ኃይል አቅም ካገኘ ያጠፋናል ነው ቀጣይ እንደገና ጥያቄ እንዳናነሳ አድርጎ ነው የሚያጠፋን ስለዚህ ወጣቱም አጠቃላይ ውስጥም ውጭም ያለን አካላት እነዚህ ትናንሽ በሆኑ ጉዳዮች ላይ ስለ ስምምነት የአዲስ አበባ ስምምነት አጀንዳ እያደረግን ከምንውል እሱ አይደለም ጉዳዩ አገው ነጻ በሚወጣበት በግራንድ በትልቁ መነጋገር መቻል አለብ የግል ጉዳይ ነው ያልኩ እንት ነው ሰዎች አሁን በቃ ሁሉም አዴን ጋ ነው ትኩረት የሚያደርጉ አዴን እኳ አንድ ፓርቲ እኮ ነው ጥያቄው ትልቁ ችግር እኮ ችግሩ የፈጠረው አዴን አይደለም ባለፈው አንዱ ሰው ሲናገር ትዛል በቃ ኢትዮጵያን አገዎችን ያጠፋው የአማራ ክልል አስተሳሰብ ነው የሀዴግ ነው ምናምን ካለ በኋላ ከእንግዲህ በኋላ ግን መታገል ያለብን አዴን ነው አለ መታገል ያለበት መንግስትን ነው አዴን ምንም እኮ ደጋፊ ነው ቢያንስ ነፃ እንሁን የሚል አስተሳሰብ ያለ ስትራቴጂካሊ ማሰብ ይኖርብናል ስለዚህ በዚህ ሰዓት በአንድነት ቁመን የክልለቱን ጥያቄ እንመልሰው በትልቁ እንነጋገር አንድንሆን ከዛ ውጪ ነጻ ከሆን በኋላ ጎጆ ከወጣን በኋላ በቤታችን ሁን ና ነገሮች መነጋገር የምንችልበት እድል የሚል መልእክት አለኝ አመሰግናሉ ጊዜዎት ሰውቶ እዚህ ለጥያቄዎቻችን ማብራሪያ ለመስጠት ከስቱዲዮዎችን ተገኝቶ ማብራሪያ ስለሰጡልን በአድማጭ ተመልካቾቻችን ስም እጅግ አድርገን እናመሰግናለን እኔም የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር እስከ መጨረሻ ስለተከታተላችሁን እጅግ አድርገን እናመሰግናለን በሌላ ጊዜ በሌላ ፕሮግራም እስክንድገናኝ ቸርሰንብቱ